ሰላም እንዴት አላችሁ? ውድ የአሬን 05 ተከታታዮቻችን በእያላችሁበት ዛሬ እንደተለመደው የቀን መረጃዎቻችንን ይዘንላችሁ ቀርበናል። ለዛሬ ከያዝንላችሁ አንኳር አንኳር መረጃዎች መካከል ኦነክሽኔ በመዕራብ ወለጋ 10 ሰዎችን አግቷል እንዲሁም ንጹሃንን ገድሏል ተባለ። የዩኤስአይዲ ኃላፊዋ ሳማንታ ፓወር ከፊንላንዱ ውጭ ጉዳይ ሚኒስቴር ፔካ ሃቪስቶ ጋር ውይይት ማድረጋቸው ተሰማ። እንዲሁም በዓለም ዙሪያ 35 ሚሊዮን ሰዎች በረሃብ ይሞታሉ ሲል የመንግስታቱ ድርጅት አስታወቀ የሚሉት ይገኙበታል። አብራችሁን ቆዩ። ኦነግ ሸኔ በምዕራብ ወለጋ 10 ሰዎችን አግቷል እንዲሁም ንጹሃንን ገድሏል ሲል መንግስት አስታወቀ። ራሱን የኦሮሞ ነጻነት ሰራዊት በማለት የሚጠራውና በመንግስት ሸኔ በሚል ስሙ የሚታወቀው በምዕራብ የኦሮሚያ አካባቢዎች እንደሚንቀሳቀስ የሚነገርለት ቡድን በምዕራብ ወለጋ አካባቢ 10 የሚሆኑ ንጹሃን ሰዎችን ማገቱን መንግስት አስታወቀ። ከዚህ በተጨማሪም ባንክና ፍርድ ቤቶችን ጨምሮ ከ34 በላይ የመንግስት መስሪያ ቤቶችና ተቋማት ላይም ዝርፊያ ፈጽሟል ብሏል። የኢትዮጵያ የስቶካሽ ምክር ቤት በሽብርተኝነት የፈረጀው ኦነግ ሸኔ በምዕራብ ወለጋ ዞን ቆንዳላ ወረዳ በፈጸመው ጥቃት በሰው ህይወትና በንብረት ላይ ጉዳት ማድረሱንም መንግስት ጨምሮ አስታውቋል። የቆንዳላ ወረዳ አስተዳዳሪ አቶ ቡላ ደመረ በወረዳው ሸኔ የተባለው ቡድን ፈጽሞታል በተባለ ጥቃት ንጹሃን የተገደሉ ሲሆን በርካታ የመንግስት መስሪያ ቤቶች ተዘርፈው በእሳት ተቃጥለዋል ማለታቸውን የኢትዮጵያ ዜና አገልግሎት በኦሮምኛ ገጹ ላይ አስነብቧል። በጥቃቱ ሸኔ 10 ሰዎችን አግቶ ወስዷል ያሉት አቶ ቡላ ደመረ 24 ንጹሃን ዜጎችን መግደሉንም አስታውቀዋል። ቡድኑ የወረዳውን ፍርድ ቤትና የአቃቤ ህግ ጽፈት ቤት ሙሉ በሙሉ በእሳት ማጋየቱን በመጥቀስ 4 የመንግስት አመራሮች መኖሪያ ቤቶችንም አቃጥሏል ብሏል። የኢትዮጵያ ንግድ ባንክ ቆንዳላ ቅርንጫፍን እንዲሁም በ34 የመንግስት መስሪያ ቤቶችና ተቋማት ላይ ዝርፊያ መፈጸሙን ያስታወቁት የወረዳው አስተዳዳሪ በወረዳው የሚገኝ የሁለተኛ ደረጃ ትምህርት ቤት ንብረትና የተማሪዎችን ማስረጃዎችንም ሙሉ በሙሉ ማውደሙን ተናግረዋል። የሸኔ ታጣቂዎች ፈጽመውታል በተባለ በዚሁ ጥቃት በአጠቃላይ በወረዳው ከነሐሴ 9 2013 ጀምሮ በፈጸመው ጥቃት ከ200 ሚሊዮን ብር በላይ የሚገመት ንብረት መውደሙን የቆንዳላ ወረዳ አስተዳዳሪ አቶ ቡላ ደመረ ገልጠዋል ሲል ይዜ አዘግቧል። ህብረተሰቡ የሸኔ የሽብር ቡድን የጥፋት ተግባርን ተረድቶ በአንድነት በመሆን የቡድኑን የጠላትነት ተግባር ሊያጋልጥ ይገባል ሲሉ ዋና አስተዳዳሪው ጥሪ አቅርበዋል። ራሱን የኦሮሞ ነጻነት ሰራዊት በማለት የሚጠራው ይኸው ቡድን ከወራት በፊት ከህወሓት ቡድን ጋር በስቶካሽ ምክር ቤት በሽብርተኝነት መፈረጃቸው ይታወሳል። ይህ በእንዲህ እንዳለ ሁለቱ ቡድኖች አብረው ለመስራት የወታደራዊ ትብብር ስምምነት ላይ መድረሳቸውንም በቅርቡ ማሳወቃቸው ይታወሳል። በዓለም ዙሪያ 35 ሚሊዮን ሰዎች በረሃብ የተነሳ ይሞታሉ ሲል የመንግስታቱ ድርጅት አስታወቀ። በዓለም አቀፍ ደረጃ 150 ሚሊዮን ያህል ሰዎች በምግብ እጥረት እየተሰቃዩ ሲሆን 16 ሚሊዮን የሚሆኑት ህጻናት ደግሞ ለሞት ይጋለጣሉ ሲል የተባበሩት መንግስታት ድርጅት አስታውቋል። አናዶሎ የዜና ወኪል የድርጅቱን ከፍተኛ ባለስልጣናት ጠቅሶ እንደዘገበው ከሆነ ባለፈው ዓመት በ55 ሀገሮች ወይም ክልሎች ውስጥ ቢያንስ 155 ሚሊዮን ሰዎች የምግብ ቀውስ ገጥሟቸዋል። በኮቪድ-19 ወረርሽኝ ሳቢያም ቁጥሩ አሁን ወደ 265 ሚሊዮን ከፍ ብሏል ተብሏል። የዓለም የአየር ንብረት ለውጥ፣ የኢኮኖሚ ድቀት፣ የፖለቲካ አለመረጋጋት፣ ወረርሽኞችና ግጭቶች በዓለም ዙሪያ የሚጠበቀውን የምግብ ቀውስ ያባብሳሉ የተባሉ ምክንያቶች ሲሆኑ በአሁኑ ወቅትም 821 ሚሊዮን ሰዎች ምግብ የማግኘት ችግር ገጥሟቸዋል ተብሏል። ባለፉት 10 ዓመታት በተከሰተው የአየር ንብረት ለውጥ፣ የደን ቃጠሎና የጎርፍ አደጋ የበለጠ አውዳሚ የሆነ መምጣቱን ጠቅሶ ይህ በሚቀጥሉት ዓመታት የምግብ ቀውስ ከሚያስከትሉ በጣም አስፈላጊ ነገሮች አንዱ መሆኑንም አጽንኦት ተሰጥቶታል። በዓለም ውስጥ ምግብ የማግኘት እድል የሌላቸው ሰዎች ቁጥር ከ700 ሚሊዮን ወደ 821 ሚሊዮን ማደጉም የተነገረ ሲሆን በጣም ከባድ እርምጃዎች ቢወሰዱም ባለፉት 5 ዓመታት ብቻ የምግብ ዋስትና የሌላቸው ሰዎች ቁጥር ቀስ በቀስ እየጨመረ መምጣቱንም ባለስልጣኑ አስረድተዋል። የተባበሩት መንግስታት ባለሙያ የአየር ንብረት ለውጥና የምግብ ቀውስ ዓለም አቀፍ ፖሊሲዎች የሚያስፈልጉ ዓለም አቀፍ ችግሮች ናቸው ብለዋል። በአህጉራችን በአፍሪካ ውስጥ 98 ሚሊዮን ያህል ሰዎች በአጣዳፊ የምግብ ችግር እንደሚገጥማቸውም ድርጅቱ አስታውቋል። በ2020 እጅግ አስከፊ የምግብ ቀውስ ካጋጠማቸው 10 ሀገሮች ውስጥ ደቡብ ሱዳን፣ የመን፣ ሶማሊያ፣ አፍጋኒስታን፣ ሶሪያ፣ ዲሞክራቲክ ሪፐብሊክ ኮንጎ እና ሄይቲ ይገኙበታልም ተብሏል። በሀገራችንም በትግራይ ክልል የተከሰተውን ግጭት ተከትሎ በርካቶች ለረሃብ እንደተጋለጡ መረጃዎች ያመላክታሉ። ጦርነቱ ካስከተለው ቀውስ መካከልም ቤት ንብረታቸውን ጥለው እንዲፈናቀሉ እና እንዲሰደዱ የዳረጋቸው ዜጎች በአስቸጋሪ ሁኔታ ውስጥ መኖራቸውም ይታወቃል። ከትግራይ ክልል በማለፍ ወደ ጎረቤት አፋርና አማራ ክልሎች የተዛመተው ይኸው ግጭት
በአማራ ክልል ብቻ ከ500 ሺህ በላይ ዜጎችን ማፈናቀሉ ይታወሳል። በተመሳሳይም በአፋር ክልል ህወሓት ከፍቷቸዋል በተባሉ ጥቃቶች የተፈናቀሉ ነዋሪዎች ቁጥር ከ120 ሺህ በላይ መድረሱን የክልሉ የአደጋ መከላከልና ምግብ ዋስትና ጽህፈት ቤት ኃላፊ አቶ መሐመድ ሁሴን ትላንት መግለጻቸውን መዘገባችን ይታወሳል። በመጨረሻም የዩኤስአይዲ ኃላፊዋ ሳማንታ ፓወር ከፊንላንዱ ውጭ ጉዳይ ሚኒስቴር ጋር ተወያዩ። የዩኤስአይዲ ኃላፊዋ ሳማንታ ፓወር ከፊንላንድ የውጭ ጉዳይ ሚኒስቴር ፔካ ሃቪስቶ ጋር በኢትዮጵያ ጉዳይ ተነጋግረዋል። በኢትዮጵያ እየተከሰተ ስላለው የሰብአዊ ቀውስ መጨመርና የኢትዮጵያ ህዝብ ችግር ለማቃለል የሚረዳ ጥምረት መቀጠል እንዳለበት ነው ሁለቱ አካላት የተወያዩት። ኃላፊዋ ፓወር በቅርቡ በኢትዮጵያ ስላደረጉት ጉብኝትና በትግራይ ክልል በአስቸኳይ ስለሚያስፈልጉ የምግብ እርዳታን ጨምሮ ትግራይ ክልል እንዲደርስ የኢትዮጵያ መንግስት ለሰብአዊ እርዳታዎች መድረስ የቢሮክራሲያዊ እንቅፋቶችን እንዲያስወግድ በጋራ መስራት እንዳለባቸውም ተወያይተዋል። ሳማንታ ፓወር እና ሚኒስትሩ ፔካ ቪስቶ በአማራና በአፋር ክልሎች ህወሓት እያደረሳቸው ባሉ ጥቃቶች ላይ ስላለው የሰብአዊ ተጽዕኖ ላይም ተወያይተዋል ሲል ዩኤስአይዲ አስታውቋል። ከዚህ በተጨማሪ በአማራና አፋር ክልሎች ውስጥ ላሉ አዲስ ለተፈናቀሉ ኢትዮጵያውያንም ሰብአዊ ድጋፍ እያደረጉ መሆኑን አጽንኦት ሰጥተውበታል። ውድ ተከታታዮቻችን ለዛሬ ያዝንላችሁ የቀን መረጃዎቻችን ያደመጣችኋቸው ነበሩ። በማንኛውም ሰዓትና በየትኛውም ሁኔታ መረጃዎቻችን እንዲሁም ሌሎች ፕሮግራሞቻችን ይደርሷችሁ ዘንድ ቻናላችንን ሼር፣ ላይክ እና ሰብስክራይብ ማድረጋችሁን አትርሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰናይ ቀን። ክልል ዓለም አቀፍ የእርዳታ ድርጅቶች ለተጎጂዎች እርዳታ እያደረሱ አለ መሆኑን የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን አስታወቀ። ይህንን ያስታወቀው ከፌደራል አደጋ ስጋት ስራ አመራር ኮሚሽንና ከአማራ ክልል የተውጣጣ የምርመራ ቡድን ከሰሜንና ደቡብ ወሎ እንዲሁም ከዋግምራ ዞኖች ጋር ባደረገው ጉብኝት ነው። በተለይም በአሁኑ ወቅት በሰሜን ወሎ አካባቢ ከዓለም አቀፍ የእርዳታ ድርጅት ውጪ መንግስት የማይገባ መሆኑን ያወቁ ድጋፍ እያደረጉ አለ መሆኑን በአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን የቅድመ ማስጠንቀቂያ ምላሽ ባለሙያ አቶ ጌቴ ምህረት ይገልጻዋል። የአማራ ክልል በተለይ ሰሜን ወሎ ሙሉ ወረዳዎች በሌላ ኃይል ነው ቁጥጥር ስር ላይ ያለው፣ በጁንታ በሚታወቀው ማለት ነው። ጦርነት እዛ ቦታ ላይ ከተፈጠረ ሰዎች ምን ሊሆን እንደሚችል መገመት እንችላለን። ኢንተርናሽናል ተቋም የራሱ የህጋዊ አሰራር ስላላቸው በየትም ቦታ ላይ ቢገቡ ያን ያህል የጸጥታም ችግር ስለሌለባቸው እነሱ እንዲያስገቡ በጣም በርካታ ጊዜ እንደ ክልል ያው ጉትጎታ ተካሂዷል። በሚያስገርም ሁኔታ ማንም ሰው የደረሰለት የለም። አሸባሪው ህወሓት በወረራ በያዛቸው አካባቢዎች የሚኖሩ የማህበረሰብ ክፍሎች አብዛኞቹ በሴፍቲኔት ሲተዳደሩ የቆዩ በመሆናቸው ችግሩ እንዲባባስ ማድረጉንም አክለዋል። ሰሜን ወሎ አብዛኛው ወረዳዎች የሴፍቲኔት ፕሮግራም ተጠቃሚዎች ናቸው። የሴፍቲኔት ፕሮግራም ተጠቃሚ ማለት የደሃዳ ሆነው በጣም ከፖቨሪቲ ላይን በታች የሆኑ ሰዎች ናቸውና በእነዚህ ሰዎች ላይ ተጨማሪ ሌላ አደጋ ሲፈጠርባቸው ምን ያህል የከፋ ሊሆን እንደሚችል ያው ሁላችንም ቢሆን መገንዘብ ያለብንን። በፌዴራል አደጋ ስጋት ሰፖርት እዛ ላይ ቬክሎችን ማስገባት የምችልበት ሁኔታ የለም። ሪሶርስ አለን ችግር የለም፣ ግን ያን ሪሶርስ እዛ ቦታ ላይ ሊያደርስ የሚችለው ኢንተርናሽናል ተቋም ካልሆነ በስተቀር ማንም ሰው ሊገባ አይችልም። አሸባሪው ህወሓት የተቸገሩትን ከመርዳት ይልቅ መሰረተ ልማት እያወደመ ያለውን እየዘረፈ እንደሚሄድ አስታውሰው በዚህም ምክንያት ነዋሪዎቹ የተወሳሰበ ችግር ላይ መውደቃቸውን ገልጸዋል። በመሆኑም ዓለም አቀፍ ተቋማት በተቋቋሙበት መርህ መሰረት ለተጎጂዎች ሊደርሱ እንደሚገባ አሳስበዋል። በጣም መሰረታዊ ችግር እንዳለባቸው በአስቸኳይ እርዳታ የሚደረግበት ሁኔታ ነገር ካልተፈጠረ በህይወት ላይም ቢሆን ሌላ ክራይስ ይፈጥራል የሚል ግምት አለን። ቡድኑ ለተፈናቀሉ ዜጎች የሚደረጉ የእርዳታ አቅርቦትና ስርጭቶችን በገመገመበት ወቅት መንግስት በደሴና ኮምቦልቻ ለሚገኙ 120 ሺህ ተፈናቃዮች ድጋፍ ማድረጉን ጠቁሟል።